የዲደብሊው ዜና አመሰግናለሁ ሂሩት። ጤና ይስጥልን አድማጮች፣ እንደምን አመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። በአማራ ክልል በባህር ዳርና ጎንደር ከተሞች ትናንት ማክሰኞ በተደረገ ውጊያ በርካታ ሰላማዊ ሰዎች መገደላቸውን ነዋሪዎች ተናገሩ። ነዋሪዎቹ እንደሚሉት ከተሞቹ ዛሬ አንጻራዊ መረጋጋት ታይቶባቸዋል። የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ ማምሻውን ባወጣው መግለጫ ደግሞ ባህር ዳርን ጨምሮ በርካታ ከተሞች ነጻ ወጥተዋል ብሏል። የፋኖ ታጣቂዎች ኦሮሚያ ክልል ሰሜን ሸዋ ዞን መንዲዳ ከተማ በመግባት ባደረሱት ጥቃት በትንሹ 6 ሰዎች መገደላቸውን የከተማዋ ነዋሪና የአካባቢው ባለስልጣን ተናገሩ። በጥቃቱ ከተገደሉት አንድ ተማሪ ይገኝበታል። የኢትዮጵያ አየር መንገድ ብርቱ ውጊያ ወደ ተደረገባቸው የአማራ ክልል ከተሞች ባህር ዳርና ጎንደር ተቋርጦ የነበረውን በረራ ሊጀምር መሆኑን አስታወቀ። በሜዲትራኒያን ባህር በደረሰ የጀልባ መስጠም አደጋ የ41 ሰዎች ህይወት አለፈ። ከሟቾች 3ቱ ህጻናት ናቸው። ዜናውን በዝርዝር። በአማራ ክልል በባህር ዳርና ጎንደር ከተሞች ትናንት ማክሰኞ በተደረገ ውጊያ በርካታ ሰላማዊ ሰዎች መገደላቸውን ነዋሪዎች ተናገሩ። ነዋሪዎቹ እንደሚሉት ከተሞቹ ዛሬ አንጻራዊ መረጋጋት ታይቶባቸዋል። በክልሉ በተቀሰቀሰው ውጊያ እስካሁን የተገደሉ ሰዎች ቁጥር ግን አይታወቅም። የፈረንሳይ ዜና አገልግሎት ያነጋግራቸው 2 የሆስፒታል ዶክተሮች ግን በውጊያው ሰላማዊ ሰዎች መገደላቸውን ተናግረዋል። የክልሉ ዋና ከተማ ባህር ዳር ዛሬ ዝምታ ሰፍኖባት ሲውል፣ በጎንደር ከተማ ደግሞ በርካታ ከባድ መሳሪያዎች የታጠቀ የመንግስት ጦር መሃል ከተማ ላይ መስፈሩን ነዋሪዎቹ ለዶች በለ ተናግረዋል። ስማቸው እንዲጠቀስ ያልፈለጉ አንድ የባህር ዳር ከተማ ነዋሪ ሰሞኑን ከነበረው ከባድ ጦርነት በኋላ ከተማዋ ከሌሊት ጀምሮ ዝምታ ሰፍኖባታል። ዛሬ ድምጽ አልሰማም። ትላንት ነው እንጂ ዛሬ የለም። ትናንት በጣም ተኩስ ነበረ፣ ብዙ ቦታ ጦርነት ነበር ትናንት። ዛሬ እንኳን ምንም የለም። እስካሁን ዝም ያለ ነው ከሌሊት ጀምሮ። በባህር ዳር ከተማ ከሰሞኑ በታጣቂዎችና በመንግስት ኃይሎች መካከል ሲደረግ በነበረው ውጊያ ከቤት የመውጣት እድል ባለማግኘታቸው ስለደረሰ ጉዳት ማወቅ እንዳልቻሉ የገለጹት ነዋሪው፣ ነገር ግን እርሳቸውን ጨምሮ በቂ ዝግጅት ሳያደርግ ጦርነቱ መጀመሩን ተከትሎ ሁኔታዎች በዚህ የሚቀጥሉ ከሆነ እስከ ረሃብ የሚደርስ ችግር ሊገጥማቸው እንደሚችል ስጋት አላቸው። አሁን ሰው ያለውን ሲጨርስ ምን እንደሚፈጠር አይታወቅም። አሁን ላይ ሁሉም ሰው የመጀመሪያ የገዛውን ብቻ ነው እየተጠቀመ ያለው። ምንም የለም፣ እንደ አጋጣሚ ስለሆነ ሰው የተዘጋጀው ነገር የለውም። በዚሁ ከቀጠለ ሰው ራሱ የሚራብ ነገር ነው እኮ፣ ራብ ይመጣል። ምንም የተዘጋጀው ነገር ስለሌለ ሰው። በተመሳሳይ በክልሉ ሁለተኛዋ ትልቅ ከተማ በሆነችው ጎንደር ከሰሞኑ የተሻለ መረጋጋት እንደሚታይ ለዶች በላይ ገለጹ። አንድ የከተማዋ ነዋሪ ከባድ መሳሪያ የታጠቀና ከፍተኛ ቁጥር ያለው የመንግስት ጦር ከተማዋ ውስጥ ሲንቀሳቀስ መመልከታቸውን ተናግረዋል። ዛሬ ያው ጦሩ ታንክ እና ዙ 23 ጭኖ በከተማው ዞራል። ያው ድንጋይ ተደርድሮ ምናምን የነበረውን እየጠራረጉ ያነሳሉ። ተኩሱ በቃ ጠዋት ጀምሮ የለም። በታች አካባቢ ወደ ቀበሌ 18 ወደሚባል ወደ አዘዙ አካባቢ ነበረ፣ እሱም ቆመ። ተኩሱ የለም። አሁን ጥ እንዳለ ነው በቃ ከተማው። እባካችሁ ሰብስክራይብ፣ ላይክ፣ ሼር አድርጉልን። በከተማ ውስጥ የታጣቂዎች እንቅስቃሴ እንደሌለ የገለጹት ነዋሪው ከሰሞኑ በነበረው ውጊያ ምክንያት እርሳቸውን ጨምሮ ነዋሪው ከፍተኛ ስጋት ውስጥ ገብቶ እንደነበር ተናግረዋል። ዛሬማ በጭንቅ ስጋት ነው። ሰሞኑን ያው ፋኖ ነው የሚታገለው። ፋኖን በሀሳብም እንደ በህልዋም እየደገፈ እንደው የሚመጣው ጥሩ ድል ነገር ይመጣል ብሎ ነበር የሚጠብቀው። ትናንት ተኩሱ በጣም ጠንከርክር ያለ ነበረ። ዙ 23 ምናምን ሁሉ እየተኮሰ ድንጋጤ ያለ ህጻናትም፣ ሴቶችም፣ ሽማግሌዎችም የተኩሱ መበርታት በጣም አሳስቦ አሳዝኖ ነበረ። ዛሬ እንትን በመቆሙ ሰላም በመሆኑ ተኩሱ ድንጋጭ በመቅረቱ ትንሽ ሰላም ተገኘ ብሎ ተስፋ ያደርጋል። ሌላ ያለውን ነገር ትቶ እንደዚያም ሆኖ ግን ከሰሞኑ እየቆመ በድጋሚ እንደሚከሰተው አይነት ግጭት የሚቀጥል ከሆነ አሳሳቢ እንደሆነ ነው ነዋሪው የገለጹት። ድርድር ተደርጎ ዘላቂ ሰላም እንዲመጣ መሻታቸው እንደሆነም አክለዋል። የአማራ ክልል ፕሬዚደንት ጽህፈት ቤት ትናንት ምሽት በፌስቡክ ገጹ ባወጣው መረጃ በክልሉ አንዳንድ አካባቢዎች ተከስቶ የነበረው በጽንፈኛና በዘራፊ የስልጣን ጥመኛ ባላቸው ቡድኖች በትጥቅ የታገዘ ሁከትና ብጥብጥ ወደ አንጻራዊ ሰላምና መረጋጋት እየተመለሰ ይገኛል ብሏል። ዶቼ ቬለ ታጣቂ ቡድኑ ወክሎ አስተያየት የሚሰጥ ይፋዊ ተወካይ ባለማግኘቱ የታጣቂዎቹን ሀሳብ ለማካተት አልቻለም። የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ በበኩሉ ማምሻውን ባወጣው መግለጫ በአማራ ክልል በተለይም የባህር ዳር፣ ደብረ ማርቆስ፣ ደብረ ብርሃን፣ ላሊበላ፣ ጎንደርና የሸዋሮቢት ከተሞች ነጻ ወጥተዋል ብሏል።
የፋኖ ታጣቂዎች ኦሮሚያ ክልል ሰሜን ሸዋ መንዲዳ ከተማ በመግባት ባደረሱት ጥቃት በትንሹ 6 ሰዎች መገደላቸውን የከተማው ነዋሪና የአካባቢው ባለስልጣን ተናገሩ። በጥቃቱ ከተገደሉት አንድ ተማሪ ይገኝበታል። ታጣቂዎቹ ባለፈው ሰኞ 5 ሰዓት ገደማ ወደ ከተማው ዘልቀው በመግባት ጥቃት ማድረሳቸውን ምስክርነታቸውን የሰጡ አንድ የከተማው ነዋሪ ተናግረዋል። ከትናንት በስቲያ ነው በደነባ በኩል በእነዋሪ በኩል የመጡት። በዚያ በኩል መጣው የመንዲዳ ከተማን ለመቆጣጠር ሞክረው ነበር፣ ነገር ግን አልተሳካም። በእለቱ በነበረው የተክስ ልውውጥ ከሁለቱም ወገን 6 ሰዎች መገደላቸውን እንደተመለከቱ ነዋሪው ተናግረዋል። ያብቹናኛ ወረዳ የመንግስት ኮሙኒኬሽን ኃላፊ አቶ አብዲሳ ኃይልዬ የታጣቂዎቹን ወደ ከተማው መግባት አረጋግጠዋል። በእለቱ በመንግስት የጸጥታ ኃይሎችና በታጣቂዎቹ መካከል በተደረገ የተክስ ልውውጥ ከሁለቱም ወገን በርካታ ሰዎች መገደላቸውን ለዶች ቨለ ተናግረዋል። ተወራሳት ያፈረ ታሴ ተካተት ተወካማ ሞተማ ሰኞ ከአራት ሰዓት ጀምሮ በወረዳችን በነበረው የፖሊስ አካልና የፋኖ ታጣቂዎች መካከል የተኩስ ልውውጥ ነበር። በእለቱ አለመረጋጋቱ እስከ አመሻሽ 11 ሰዓት የቀጠለም ነበር። በርግጥ የተኩስ ልውውጡ እስከ 8 ሰዓት ነው የቀጠለው፣ ግን ደግሞ ጥቃት አድራሽ ታጣቂዎቹ ከተማዋን ለቀው የወጡት 11 ሰዓት አካባቢ ነው። ባለፈው ሰኞ በመንዲዳ ከተማ ነበር ስለተባለ የተኩስ ልውውጥና ስለደረሰ ጉዳት ዶች ቨለ ከገለልተኛ ወገን ማረጋጋት አልቻለም። ይህ ዶች ቨለ ነው። የኢትዮጵያ አየር መንገድ ብርቱ ውጊያ ወደ ተደረገባቸው የአማራ ክልል ከተሞች ባህር ዳርና ጎንደር ተቋርጦ የነበረውን በረራ ሊጀምር መሆኑን አስታወቀ። አየር መንገዱ ወደ ከተሞቹ የሚያደርገውን በረራ ዛሬን ጨምሮ ነገ ሐሙስና አርብ መሰረዛቸውን ትናንት ማክሰኞ አስታውቆ ነበር። አየር መንገዱ በትናንቱ መግለጫው ዛሬን ጨምሮ ቀጣዮቹን 3 ቀናት ወደ ደሴ፣ ኮምቦልቻ፣ ጎንደር፣ ላሊበላና ባህር ዳር አቅዷቸው የነበሩ በረራዎች ተሰርዘዋል ብሏል። በረራዎቹ ለምን እንደተሰረዙ አየር መንገዱ በይፋ ባይገልጽም በየከተሞቹ ታጣቂዎች ከመንግስት ኃይሎች ጋር እያደረጉ ባለው ውጊያ ምክንያት ሳይሆን እንዳልቀረ ግን ይታመናል። አየር መንገዱ በተለይ ወደ ባህር ዳርና ጎንደር የሚያደርጋቸውን በረራዎች እንደሚቀጥል ያስታውቅ እንጂ በየከተሞቹ የሰዎች እንቅስቃሴ ግን የተገደበ መሆኑን ነዋሪዎቹ ለዶች ቨለ ከሰጡት አስተያየት ለመረዳት ተችሏል። ከሶማሊያ መዲና ሞቃዲሾ ከተማ ውጪ በጉዞ ላይ በነበረ የህዝብ ማመላለሻ ተሽከርካሪ ላይ በደረሰ የቦምብ ጥቃት በትንሹ 6 ሰዎች ሳይገደሉ እንዳልቀረ ተገለጸ። በጥቃቱ በሌሎች 12 ሰዎች ላይ ጉዳት ደርሷል። ጥቃቱ በአሸባሪዎች የተጠመደ ቦምብ መፈንዳቱን ተከትሎ መድረሱን ሮይተርስ አንድ የአካባቢውን ባለስልጣን ጠቅሶ ዘግቧል። ቆሮየልና ማርካ በተባሉ ከተሞች መካከል በሚገኝ አውራ ጎዳና የደረሰውን ጥቃቱን ባለስልጣኑ በአሸባሪ የደረሰ ይበሉ እንጂ የትኛው የሽብር ቡድን እንዳደረሰ በግልጽ ያሉት ነገር የለም። አልሸባብ በሶማሊያ በተለያዩ ጊዜያት ሲደርሱ ለነበሩ ተመሳሳይ ጥቃቶች ኃላፊነት ሲወስድ ቆይቷል። በመጨረሻም በሜዲትራኒያን ባህር በደረሰ የጀልባ መስጠም አደጋ የ41 ሰዎች ህይወት አለፈ። ከሟቾቹ 3ቱ ህፃናት ይገኙበታል። 4 ሰዎች ደግሞ በህይወት ተርፈው ወደ ጣሊያኗ የላምፔዱሳ ደሴት መወሰዳቸውን የመንግስታቱ ድርጅት የስደተኞች ጉዳይ አስታውቋል። ከአይቮሪ ኮስትና ጊኒ የተነሱ ስደተኞችን በማሳፈር ከቱኒዚያ የተነሳችው ጀልባዋ ወደ ጣሊያን በማምራት ላይ ሳለች ብርቱ ወጀብ ሳይገጥማት እንዳልቀረ በህይወት የተረፉ ስደተኞች ተናግረዋል። በህይወት ከተረፉት ውስጥ አንድ የ13 ዓመት ታዳጊና አንዲት ሴት እንደምትገኝበት የላምፔዱሳ ድንበር ጠባቂዎችን ጠቅሶ የፈረንሳይ ዜና አገልግሎት ዘግቧል። ጀልባዋ ከቱኒዚያ ስፋክስ ወደብ የተነሳችው ባለፈው ሐሙስ ሲሆን አደጋው አርብ ሊነጋጋ መድረሱን ዘገባው አመልክቷል። ባለፈው ሰኞ በቱኒዚያና ምዕራብ ሳሐራ መካከል ባለ የባህር ሰርጥ በተመሳሳይ በደረሰ የጀልባ መስጠም አደጋ የ16 ሰዎች ህይወት ማለፉን የአካባቢው ባለስልጣናት ተናግረዋል። ባለፈው እሁድም እንዲሁ ጣሊያን ላምፔዱሳ አቅራቢያ 2 ጀልባዎች መሰበራቸውን ተከትሎ 30 ስደተኞች የደረሱበት አልታወቀም። ይህ ዶች ቨለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። በአማራ ክልል በባህር ዳርና ጎንደር ከተሞች ትናንት ማክሰኞ በተደረገ ውጊያ በርካታ ሰላማዊ ሰዎች መገደላቸውን ነዋሪዎች ተናገሩ። ነዋሪዎቹ እንደሚሉት ከተሞቹ ዛሬ አንጻራዊ መረጋጋት ታይቶባቸዋል። የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ ማምሻውን ባወጣው መግለጫ ደግሞ የባህር ዳር ከተማን ጨምሮ በርካታ ከተሞች ነጻ ወጥተዋል ብሏል። የፋኖ ታጣቂዎች ኦሮሚያ ክልል ሰሜን ሸዋ ዞን መንዲዳ ከተማ በመግባት ባደረሱት ጥቃት በትንሹ 6 ሰዎች መገደላቸውን የከተማዋ ነዋሪና የአካባቢው ባለስልጣን ተናገሩ። በጥቃቱ ከተገደሉት ውስጥ አንድ ተማሪ ይገኝበታል። የኢትዮጵያ አየር መንገድ ብርቱ ውጊያ ወደ ተደረገባቸው የአማራ ክልል ከተሞች ባህር ዳርና ጎንደር ተቋርጦ የነበረውን በረራ ሊጀምር መሆኑን አስታወቀ። በሜዲትራኒያን ባህር በደረሰ የጀልባ መስጠም አደጋ የ41 ሰዎች ህይወት አለፈ።
ከሟቾቹ 3ቱ ህፃናት ናቸው። ዜናው በዚህው አበቃ። ጤና ይስጥልን።